ጤና ይስጥልን። የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን ያሻግራልና እባክዎት ማስኮትን ያድርጉ፣ ህይወትን ያትርፉ። ሄሎ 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 አይ ታዲያ መኪና ላይ ሆኜ እኮ ነው ስልክ አስቸግሮኝ ነበር። ልወርድ ሆኜ እኮ ነው ያስቸገርኩህ ነው? አዎ። ሰላም ነው ወይ? ሰላም ነው የኔ ጌታ። ሰላም ነህ? ደህና ነኝ አባቴ። ሰላም ነው። ምን ልታደርግ ነው የመጣኸው? ግዳጅ ነው። ተው እንጂ ተገደድን። ያው ሰላምና ደህንነት ኃላፊ እስከሆንክ ድረስ ገብተናል። ብዙ ነገር አየሁት። እዛ እንትን ነበርኩ አንድ ቀን የዋልኩና ያደርኩ ጨጮ ያለችው አይደል? ጨጮ መዳን ያለም እና ትልቁ ውጊያም ያለ አሁንም ዛሬም ያለ እዛ ላይ ነው። እዛ ነበርኩ፣ አየሁት ሁሉን ነገር ነበር። መከላከያ ነበር፣ ልዩ ኃይል ነበር፣ ሚኒሻ ነበር፣ ፋኖ ነበር የገባ። ለሌሊቱ 11 ሰዓት ጀምሮ ሲዋጋ ውሎ ሙሉ ቀን እስከ ከሰዓት 9 ሰዓት አካባቢ 9 ሰዓት ላይ ከፍተኛ መጥቃት ተደርጎ ሁሉም ተደመሰሰ፣ ሁሉም ወጣ። ሁሉ ወጣ። እዛ ከወጣ በኋላ በፍጥነት ከጨጮ ወጥቶ እስከ ጋይንት ነፋስ መውጫ በፓትሮል ተከተሉት። የሚገርም ነገር በፓትሮል እሺ። እኔም ተማርኬ ነበር። ዋ አረ በመጣ አውቁኝ፣ ይመቱኛል። አውቁኝ ምን ይመቱኝ ነበር? ያው በምን ይለዩኛል? እስኪ አነጋግሩኝ ጊዜ ካነጋገሩ ችግር የለም። እስኪ አነጋግሩኝ ማለት ያዳምጠኛል። እሺ። ጋይንት ገባን። ጋይንት ስንገባ ጋይንት ፈረሰ እንዳለ ከተማው። እሺ። ሁሉም ፈረሰ። አላማ ማንም ይቆጣጠራል። ጋይንት ጫፍ ድረስ መጥተው ተኩስ ገጠሙ። እነሱን በረው በቃ ጋይንት ፈረሰ። ሁሉም ፈርሶ ግማሹ መንገድ ዘጋዙ። ባንዲራውን እየረገጠ መኪና ወላድ አብዛኛው ልዩ ኃይል ሚኒሻ ፋኖ መንገድ ላይ ሰው ማረከው እየቀማ እየገደለ እዛ ገረንትን ትምህር ድንጋይ ላይ መንገድ ዘጉ። እሺ። የተወሰነው ኃይል አደረ። ያመለጠው ደግሞ ደብረ ታቦር አደረ። ሌላም እዛ በኋላም ሌላ መከላከያ ገብቶ እና ልዩ ኃይላውን እዛ እየተዋጋ ያለ። የት ነው ያለው አሁን? አሁን ያለሁት ከትምህር ድንጋይ ወደ ጋይንት ልመጣ ነው። ተመልሰ ነው ተመልሰ አሁን እንገባ ነው። ተው እንጂ መከላከያ ከየት ነው የመጣው? ከየት ነው የመጣው? እኔ መከላከያው ከየት? ከአብዛኛው መከላከያ የመጣው ከእንትን ላይ ነው፣ ከጎንደር ነው። ማናት እሷ? ይህን አላጠራሁትም፣ ግን እሱም አጠራ ስለምችል አሁንም ከነሱ ጋር ስለምገባ ዞሮ እኔ እኮ እዛው ውጊያውም ስለምገባ ደጀን ላይ ስላለሁ ያስቸገረኝ አንተ ስልክ ነው። ያስቸገረኝ አንተ ስልክ አሁን ባገኘው ኑሮ እያንዳንዷን እንደ ኦፔ ሰራት ነበርና ያንተ ስልክ መልሼ አላገኘሁም። ቦታ ትክክል ነህ እና ገብቷል። ልዩ ኃይልም በብዛት ገብቷል። አማራ ፋኖ የአማራ ልዩ ኃይል አሁን እንትን እኮ ነው የሚያዋጋው። ያን ቀን እኮ የሚገርም ነገር ለትንሽ ያመለጣቸው ጀነራል ነው። ማን ጀነራል? ማን ነው የተሾመውን ልዩ ላዘሽ? ማሞ ተፈራ። ማሞ ነው ተፈራ። ማሞ 500 ሜትር ላይ ደርሶበት ነበር። 500 ሜትር ደርሶበት ነበር። 500 ሰው እንጂ በእውነት 500 እኔ ጋር ነው የነበርን። አጋጣሚ ሁና ሰውን ተመለሱ እያለ ነበርን። ተፈራም ነበር፣ ምክትሉ ነበር። ምክትሉ ትንሽ ቀደም ወጥቶ ነበር። ተፈራ ግን እዛው ጠግ ነበር ያሉ፣ እዛው ነው ነበር። የሚገርም እንደው ቢበዛ 600 ሜትር ይሆናል። እውነትህን ነው የነገርኩህ። ዳገቷ ላይ ነው አላለው እኮ። ዳገቷ ላይ ወጣ ፊት ነው ብቻ ቀርታል ማን ዝሩት ይወጣና ከአጃቢዎቹ ጋር ነው ብቻውን የነበርና ኋላ መጨረሻ እኔም መኪናዋን ማዞርበት አጥቼ ቦታ ሽር ብቻ ነበር
ደረሱ። ከደረሱ በኋላ ሳይው ፓትሮል ነው፣ በፓትሮል እየተኮሱ ደረሱ። ገብተን ወጣን። ትንሽ መከላከያዎች ተከላከሉ። እነሱ እዛው ቀሩ። ተመጡ። እና ጀኔራሉ እዛው ቅርብ ነበር። የሚገርም ነገር አሁን የሚያዋጋው ያለው እሱ ነው። እሱና መከተው ነው ያለው። እዛ ይሄ ማነው? አዳምነ አዳምነም አለ። ሁለቱ አለ። እኛ እኔ ጋር ስለምንገናኝ እዛ አያውቁኝም። በእርግጥ እኔ ያያቸዋለሁ። እነሱ የሚያዋጋው አለ። ኦኬ፣ አሁን እዛ ጋር እንትን ያለው ማነው? አሁን ክምር ድንጋይ ነኝ። ከተወሰነ ሰዓት በኋላ ጋይንት እገባለሁ። ጋይንት በኋላ ርቀቱ እስካለ ድረስ የጦር ሜዳው እስካለ ድረስ አሁን ከረንት ያለበትን አላውቀውም። ጨጮው ምጠጋ እችላለሁ ወይ ወደ ጨጮው ወደኋላ ሊሆን ይችላል ወይ ወደ ጨጮው ፊት ሊሆን ይችላል። ዞሮ ዞሮ እዛው ደጀኑ ጋር ደግግኝ። ንፋስ መውጫ ያልከውት መጥተው የለም እንዴ? ተው እንጂ ያው አንድ ነገር ልንገርህ የሆነ ምክንያት አድርገህ እንዳትወጣ ነግሬሃለሁ። እሺ። ስልክ አንተ ይሰራል ስልጠሉ እ ስልክ ይሰራል አንተ የኔ አሁን ተራራው ትቼ ነው እኮ ቁርሴን እስካሁን አልበላሁም እየጠበቅኩ። ጥሩ። አሁን ዳኝ እኔ ጋር ነው እያዋይ ያለው። ራቅ ብዬ ነው የምደውልልህ። ማን ዳኝ የበለጠ የዞን ጸጥታ ሁን ያንቀን ነበሩ ጠና መለጠ እና ዳምኖ ጠና መለጡ ሁሉም ያደረው ደብረ ታቦር ነው። ደብረ ታቦር ነው ያደሩት። ቀጠናው ክፍት ነው ያደረ። የሚገርም የዛን ቀን ማታ መከላከያ ባይገባ ኑሮ ያን ቀን እንደተጀመረ ዝም ብሎ በመኪና መግባት ይቻል ነበር። ሁሉም ከተማ እስከ ደብረ ታቦር መያዝ ይችል ነበር። መከተል ዝም ብሎ መከተል ነው ነበር። እኔ እኮ ስልክ ናጥቼ እኮ ነው። ስልክ ቢሰራ ኑሮ ነግር ነበር ሁሉም ነገር። እሺ። ቦታዎች፣ ድልድዮች፣ ምኖች ምኖች እያዙ ነበር ያን ጊዜ። አሁን የመጣው መከላከያ ከየት ነው የመጣው? ከጎንደር። ከጎንደር ነው። ብዙ ነው? ብዙ ነው። ብዙ ነው። 18 መኪና የሚሆን አይቻለ። መከላከያ ልዩ ኃይሉ ግን ከአዲስ ሰልጣኝ የመጣ ነው። ብዙ ማለት ልዩ ኃይሉ አዲስ ሰልጣኝ ነው የመጣ። ተመራቂ ነው። ተመራቂ ነው። የአመደበር ኖ አመደበርማ ተበተነኩ። መሳሪያም አላገኝም። ተበተነኩ። ብዙም ተበትኖ ለመድበሩ አሁን ልዩ ኃይል ግን የቅርብ ጊዜ ልዩ ኃይሎች ናቸው የመጡት። ከማሰልጠኛ የወጡ ነው ያሉኝ። ማታ ነው የገቡት። ከጋይንት ሲገቡ ያየኋቸው ከደብረ ታቦር በሲኖትራክ መረጭ ነው የመጡት። ባይዘወይ አንድ ነገር ነገር ልዩ ኃይል አቅም የለውም። ልዩ ኃይል አሁን ከምንሻ በፊት የሚሮጥ ልዩ ኃይል ነው። ልዩ ኃይል ነው ቀድሞ የሚሮጠው። መሪም የለንም የመሪ ችግር አለ የሚል ነገር ስላላቸው ውጊያው መጨረሻ ላይ ባልሆነ ነገር ተሸንፈው ተመተው ስለሚቀሩ የዛን ቀን እኮ የሚገርም እንኳን ቁስለኛ እንኳን የተመታ ቁስለኛ እዛው ነው የቀሩት። የሚገርም ሳይነሱ ነው የቀሩት። ዋይ የተለመደ ነው ሰው። አዎ። እና አመራሩ እምነት ስለሌለ ያሉ ልያል ሳይሆን ጠንከር እርምጃ መወሰድ ያለበት መከላከያው ላይ ነው። እና ፋኖ ደግሞ አሁን ተመልሶ የዛን ቀን ውጊያው ላይ የነበሩ የደንቢያ ፋኖ እና ወገራ ፋኖ የነበሩ እና በቀኝ በኩል ነው የነበሩ ቤተክርስቲያኑ በቀኝ በኩል ከእነሱ ብዙ ሰው ተመቷል። በእርግጥ አልተጎዱም እነሱ። የደንቢያና የወገራ እነ ደረጀ የሚባለው ፋኖ ታውቋለህ? እሱ ያለበት ነው። እና አሁን ተመልሶ ወደው ደብረ ታቦር ዩኒቨርሲቲ ነው እዛ ያሉት። የተደራጁ ያን ደብረ ታቦር ዩኒቨርሲቲ ይወጣሉ። ሲወጡ በኋላ የሚገቡበትን ቀጠና ነው ይነግራሉ። ግንባሩ ታንኮች ሳሉ የሉም? ብዙም አይደለም፣ አልገባም። ታንክ ብዙም የለም። ታንክም ብዙ የለም። ታንክ የለም ያለው ምንድን ነው? ዲሽላ ሞርተር ቢኤሞች አሉ። አንድ ሶስት ቢኤም ቢኤም አለ። ተሽከርካሪ ተመደ ታንክንም የውጊያው ቀን የተሳተፈ ሁለት ቢኤም እና ሶስት ሞርተር እና ሙዚቃዎች ናቸው። ብዙም አልነበረም። ዘዘንት ቢኤሙ ነው እዛው ነው ራቀ ተራራ ላይ ተቀምጦ ቢኤሙ ሲደበድብ የነበረ እዛው ነበር። ሚያበር ራቀ ቢኤሙ ነው ሲደበድብ የዋለ። ግን መጨረሻ የጎበዙት ምንድን ነው ያጠቁት አካላት በሚያጠቁበት ሰዓት ነው ውሎ በሚያጠቁበት ሰዓት ነው ሞርተሩ ምናምኑ አረጉና ወደ ተቆጣጠሩት ገብታል። ጦርነቱ በጣም ፈታኝ ነበረ። ጥይት ያለው ያላባከነ መሳሪያ ያላባከነ። አጋጣሚ ደግሞ የእኛ ግንባር የገባው ደግሞ በሙሉ ጥይት ጨርሶ ነበር። እንውጣ እያለ እየደወለ ነበር። ወደ አሁኑ ልክ ሲያደፋፍኑ ተልጠሎ ሲያደረጉት ወደ ተመታ። ከዛ በኋላ እንግዲህ
ከጨጮ ይወጣ ነው ድብረ ታቦር ዞን ያደረሰው ማለት ነው። ሁሉ መሪውም ተመሪው ነው እንጂ እውነት ስንት ሰዓት መልሰን ንገረን እንችላለን? እናንተ ነን ነው ስንት ሰዓት መልሰን ንገረን እንችላለን? ቅጠረኝ፣ አንተ በሚመች ቅጠረኝ፣ ወደ ተራራ እወጣለሁ። ግማሽ ሰዓት ነው የሚፈጀኝ። ችግር የለም ወይ እዛው እራት እንትን አደርጋለሁ። ሁለት ነገር አጣራለሁ። አንደኛ መከላከያ ማን ነው? ማሪ ከየትሬት መጣው? ከደባረቁ ነው? ከዛኛው ደባረቅ ቀጠና ነው። ከደባረቅ ነው ያነሱት ጎንደር። ሁለተኛ ደግሞ የከባድ መሳሪያዎች እና የምሽግ መሰረት ነው የክምር ድንጋይ። ክምር ድንጋይ አካባቢ ምሽግ አለ። አሁን የገባው ቸክ ላድርገው። እሱን አረጋግጥልኝ። እኔ እኮ እነግርሃለሁ። አሁን እኮ ምንም ነገር 100% ቦታውን ለስፔሲፊክ ቦታውን ስለምነግርህ ችግር የለውም። ዋና ዋና ነገር ያለው ቦታ ስልክ መቀየር አችልም ትችላለህ? ያለች ይቻለች 40/40 ምትለው በቴክስት አድርጋትና ወደዛ ነው። አሁን ጠብቀኝ። ያዘው ቁጥሩን ንገር። እሺ 09 40 ነው 0943 ስማ እኮ አለው። እሱን ተጠቀም። እሺ እሺ ታርገው።